የማህበራዊ ሚዲያ አጠቃቀም በሰው ልጅ የለት ተለት እንቅስቃሴ ላይ አውንታይና አሉታይ ተጽዕኖ ቀላል የሚባል አይደለም። የማህበራዊ ሚዲያ መስፋፋት የዘመናዊነትና የድገት መለኪያ ተደርጎ ሲገለጽም ይሰማል። ፈጽሞ ከባህልና እሴት ያፈነገጡ፣ ታሪክን የሚያዛቡ፣ ትውልድን የሚያቀጭጩ፣ የሀገር ፍቅርን የሚሸረሽሩ መልእክቶችን የሚያስተላልፉ እንዳሉ፣ በአንጻሩ ማህበራዊ ሚዲያን ተጠቅሞ ትውልድን ለመቅረጽ ታሪክን በቅጡ የሚረዱ፣ ዛሬን የሚያስተምሩ፣ ነገን አሻግሮ በማየት ራሳቸውን ጠቅመው ዛሬ ለብዙዎች ድጋፍ የመኖርና የለውጥ ምክንያት የሆኑ በርካቶች ናቸው። መረጃንና ሐሳብን በትክክለኛ መንገድ ያቀረቡ በማስመሰል ግራማጋ ሐሰተንና አውነትን ቀላቅሎ በማቅረብ መሰል ድርጊቶች በስፋት ይታያሉ። አሃዱም ይህንን መነሻ በማድረግ እንደ ሀገር ካለን ወግ ባህልና ስርዓት ጋር በተያያዘ የማህበራዊ ሚዲያ አጠቃቀማችን ምን ተጽዕኖ አሳድሮበታል፣ ጠቀሜታውና ጉዳቱስ፣ መፍትሄው ላይ በማተኮር መሰል ጉዳዮችን አጀንዳው ተመልክቶታል። ለመሆኑ የማህበራዊ ሚዲያ አማራጭ መስፋፋት ጥቅምና ጉዳት፣ አውንታዊና አሉታዊ አስተዋጽኦን በተመለከተ አሃዱ ያነጋገራቸው የአገልግሎቱ ተጠቃሚዎች አስተያየታቸውን እንዲህ ሲሉ ሰጥተዋል። ከመን ነገር አንድ አሁን ላይ ከመናው አንጻር ስራ ያጡ ሰዎች ስራ ያገኙ ነው። አሰሪና ሰራተኛ እየተገናኘበት ነው። ብዙ ደግሞ ተቃሚ ሆኑ መረጃዎች እየተንሸራሸረበት ነው። የጎዳን ነገር ደግሞ አንዳንዴ መናውን ዝም ብለን እንደወረደ ምን ቀበላቸው ነገሮች አሉ። ለኛ ባህል ለኛ ሀገር ያልሆኑ የትኛውን አሞግሰን የትኛውን ማውገዝ እንዳለብን ሳናቃቸው ዝም ብለን በማወቅም ይሁን ባለማወቅ ምን ቀባበላቸው ነገሮች አሉ። እነሱ ደግሞ ጎርተውናል ብዬ አስባለሁ። ስለ ሶሻል ሚዲያ አንስተን ስናወራ አሉታዊም አዎንታዊም ጎኖች ይኖሩታል። ያው በመጀመሪያ በአዎንታዊ ጎኑ ስጀምር አሁን ዓለም እንደ መንደር እንድትሆን ያደረጋትም አንድ በስልካችንም ሆነ በተለያዩ በምንጠቀማቸው የሶሻል ሚዲያዎች መረጃዎችን በቀላሉ ማግኘት እንችላለን፣ ስለ ዓለም ማወቅ እንችላለን። መረጃ በደንብ እንድናገኝ ትልቁን አስተዋጽኦ ይይዛል ብዬ አስባለሁ፣ የሶሻል ሚዲያ ማለት ነው። እንዲሁም ደግሞ በአሉታዊ ጎኑም ስናየው ትልቁ ስጋት ውሸት የሚባለው ነገር ነው። ማለት መነሻው ውሸት የሆነ መረጃ ሶሻል ሚዲያ ላይ ማንም ሰው እየተነሳ የፈለገውን ሀሳብ ትክክለኛውን ነገር አጣሞም ሊሆን ይችላል በፈለገው በራሱ መንገድ የሆነ አላማውን እንዲያሳካም አድርጎ ሀሳቡን ሊያስተላልፍ ይችላል። ጠቀሜታው ብዙ ሰዎችን ያስተዋውቃል፣ የስራ እድል ይፈጥራል፣ በዛ ላይም ብዙ ወዳጅን ታገኝበታለክ። ጉዳቱ ደግሞ ያሉ ኖሮችን ትሰማበታለክ፣ ሰው ከሰው የሚያጋጭ ሀገርን የሚያናውጥ፣ ስለዚህ በዚህ ይጎዳል። እነዚህ ሐሰተኛ መረጃዎች በማህበራዊ ሚዲያ እንዲንሸራሸሩ ከሚያደርጉት ምክንያቶች ዋነኛው ተጠቃሚው ስለ ማህበራዊ ሚዲያ አጠቃቀም ያለው ግንዛቤ አነስተኛ መሆኑ እንደሆነም ይነገራል። የማህበራዊ ሚዲያዎች መበራከት ከመረጃ ተደራሽነት አንጻር ያላቸው ጠቀሜታ የጎላ ቢሆንም የአጠቃቀም ችግርና የግንዛቤ እጥረት ለአሉታዊ ተጽዕኖዎች ከፍተኛ መሆኑን የሚናገሩት የማህበራዊ ሳይንስ ባለሙያው አቶ አያል ሰው ጥላሁን ናቸው። የማህበራዊ ሚዲያ አማራጮች መብዛት አሉታዊም አዎንታዊም ተጽዕኖ ይኖረዋል። ይህ ግን የሚወሰነው እንደ ግለሰቡ አቀባበል ይሆናል ማለት ነው። ይህ ማለት ምንድን ነው? ለአንዳንድ ግለሰቦች አማራጮች መብዛት ከብዙ ሶርሶች ወይም ቋጦች መረጃን እንዲያገኙ ይጠቅማቸዋል። ስለዚህ በዚህ መልክ የተረዱ ሰዎች ይጠቀሙበታል። ብዙ ኢንፎርሜሽን ከብዙ ቦታ ላይ አረጋግጠው ቼክ አድርገው እያንዳንዱን ነገር መጠቀም ወይም ደግሞ ለራሳቸው ማዋል ይችላሉ ማለት ነው። አሉታዊነቱ ደግሞ የሚያመዝነው መምረጥ አለመቻል፣ የትኛው ይጠቅመኛል፣ የትኛው ለእኔ ግብአት ይሆናል የሚለውን ለመወሰን አለመቻል ላይ ያሉ ሰዎች ላይ ትልቅ የሚባል አሉታዊ ተጽዕኖ ይኖረዋል ማለት ነው። ይህ ማለት ምንድን ነው? ሰዓታቸውን ሊያባክኑ የማይገባቸው ቦታ ላይ ጊዜያቸውን እንዲያጠፉ ያደርጋቸዋል። ብዙ አይነት አማራጮች ሲበዙ በዛ ስትረስ ውስጥ የሚገቡና የሚመርጡትን የሚያጡ ሰዎች አሉ። ስለዚህ ሁለቱም ሳይዶች ይሄ አሉታዊም አዎንታዊም ተጽዕኖ የሚባሉት ሳይዶች የሚወሰኑት እንደ ግለሰቡ ማንነትና አረዳድ እንዲሁም ለዛ ነገር ያለው ተቀባይነት በግለሰብ ደረጃ ይሆናል ማለት ነው። ይህ ግለሰብ ከግለሰብ ሲነሳ ወደ ማህበረሰብ ይመጣል። ማህበረሰብ ያው አገር ይሆናል እና ያለን ሳይዶች ማየት አለብን፣ የሚጠቅመንን መምረጥ መቻል አለብን ማለት ነው። በዚህ ዙሪያ ማህበራዊ ሚዲያ ባደጉት ሀገራት ትልቅ ለውጥ ያመጣ ነው ቢባልም ግን በተቃራኒው ባላደጉት ሀገራት ከጥቅሙ ይልቅ ጉዳቱ አመዝኖ ይታያል። ከመረጃ ተደራሽነት አንጻር የማህበራዊ ሚዲያው እንደ ሀገር ጉልህ አስተዋጽኦ አለው የሚሉት የድሬቲዩብ ዋና አዘጋጅ አቶ ፍሬው አበበ ናቸው። ሆኖም ግን ከሐሰተኛ መረጃ ስርጭት ጋር በተገናኘ ችግሮች አሉ የሚሉት ዋና አዘጋጁ ህብረተሰቡ ታማኝ የመረጃ ምንጮችን በመምረጥ መረጃዎችን የመለየትና የማረጋገጥ ልምድን ማዳብር ይኖርበታልም ይላሉ። በሌላ በኩል የማህበራዊ ሚዲያው መበራከት ከመረጃ ተደራሽነት ባሻገር ኢኮኖሚያዊ ጠቀሜታውም የጎላ ስለመሆኑም ነው የሚናገሩት። የማህበራዊ ሚዲያ አማራጮች መብዛት መረጃ ተደራሽነት ላይ ያበረከተው
አስተዋጽኦ እጅግ በጣም ትልቅ ነው። ምክንያቱም መረጃዎች ሳይውሉ ሳይድሩ በደቂቃዎች ልዩነት ለበሰቡ እንዲደርስ ትልቅ እድል ፈጥሯል። በዚህ ምክንያት የትም ቦታ የተፈጠመ የትኛውም አይነት ጉዳይ ቢሆን በግለሰቦች አማካኝነት ጭምር ወደ ህብረተሰቡ የሚሰራጭበት እድል አለ ማለት ነው። ስለዚህ ተደራሽነቱ ከየትኛውም የሚዲያ አማራጭ ከቴሌቪዥን፣ ከሬዲዮ፣ ከፕሬስ በተሻለ የሚደርስበት ሁኔታ አለ ማለት ነው። ስለዚህ አስተዋጽኦ እጅግ ከፍተኛ ነው ማለት ይቻላል። በአጠቃቀም ረገድ እንግዲህ አንዳንዴ አሉታዊ የሆኑ ጉዳዮች ሊያጋጥሙ ይችላሉ። ምክንያቱም መረጃዎች በግለሰብ ጭምር የሚሰራጭ ስለሆነ አንዳንዴ ሆን ተብሎ አልፎ አልፎ ደግሞ በቀናነት መረጃዎች የሚዛቡበት፣ ሐሰተኛ መረጃዎች የሚሰራጩበት እድል አለ። ስለዚህ ህብረተሰቡ ይህንን አውቆ ያው ክራቀኙን በማመዛዘን የሚጠቅመውን መውሰድ የማይጠቅመውን መተው ያለበት ሁኔታ ነው ያለው ማለት ነው። ከሀገራችን ነባራዊ ሁኔታ አንጻር ማህበራዊ ሚዲያ ትልቅ ጥቅም እየሰጠ ነው። አንዱ ለብዙ ኢትዮጵያውያን የገቢ ምንጭ ሆኗል። በዩቲዩብ አማካኝነት በርካታ ኢትዮጵያውያን ጥሩ ክፍያ የሚያገኙበት ሁኔታ ተፈጥሯል። በቲክቶክም በሌሎችም አማራጮች እንደ ተጠቃሚ የሚሆንበት ሁኔታ ተፈጥሯል። ይህ ትልቅ አማራጭ ነው። ሌላው ደግሞ በየትኛውም መልኩ ያሉ መረጃዎች ለህብረተሰቡ በቀላሉ የሚደርስበት ሁኔታ ተፈጥሯል። ስለዚህ ከዚህ አንጻር ከጉዳቱ ይልቅ ጥቅሙ ከፍተኛ ነው ማለት ይቻላል። የማህበራዊ ሚዲያ አጠቃቀማችን ሊፈተሽ ይገባል የሚሉት ደግሞ የፋና ሬዲዮ ጋዜጠኛው አንዱ አለም መስፍን አሉታዊና አውንታዊ ተጽዕኖዎችን በመለየት ያለውን አጠቃላይ ነባራዊ ሁኔታ እንዲህ ገልጹታል። ከሀገራችን ነባራዊ ሁኔታ አንጻር አሁን ማህበራዊ ሚዲያ ጥቅሙ ነው ወይስ ጉዳት ነው የሚያመዝነው? የአጠቃቀም ጉዳይ ነው። እሱ ላይ ጥቅሙ የሚያመዝንበት ወቅትም አለ፣ ጉዳት የሚያመዝንበትም ወቅት አለ። ነገር ግን አሁን ምንድን ነው ካለው አጠቃላይ የማህበረሰባችን ንቃተ ህሊና የሚሆን ይህንን ፕላትፎርም ወይም ሶሻል ሚዲያ መጠቀም ዝንባሌውንና ሁኔታዎችን ስናይ አብዛኛው ነገር ለፕሮፓጋንዳዎች ነው የሚጠቀማቸው። እንደዛ ሁሉ ግን ለንግድም ለተለያየ ዘርፍ የሚጠቀማቸው ብዙ ሰዎች አሉ። ስለዚህ የማጆሪቲው ንቃት እና የአዌርነስ ደረጃ በዚህ ደረጃ ላይ ያለው ምንድን ነው ካልን ገና ግንዛቤ ማስጨበጡ ምናምን አድካሚ ስለሚሆን ብዙ የሚጠበቅም ነገር ስላለ አብዛኛው ሰው እኩል በኩል በሚባል ደረጃ ለክፉ ነገርም ሲጠቀሙት ለጥሩ ነገር ሲጠቀሙት ይስተዋላል። አንዳንድ ጊዜ ሁሉም መድኃኒት ለአንድ በሽታ አይሆንም። ማህበራዊ ሚዲያዎችን ስንጠቀም በኃላፊነት ሲሆን ብዙ ፋይዳዎች አሉት። ከብዙ ነገሮች አንጻር ያለው ፋይዳ ብዙ ሆኖ ሳለ የገበያ ተደራሽነት፣ የመረጃ ልውውጦች፣ ፖዚቲቭ የሆኑ ነገሮችን ቢውል ለማድረግ እንደዛ ነገሮችን በጣም ከፍተኛ አስተዋጽኦ እንዳለ ሁሉ መረጃውን ተገቢ ላልሆነ ነገር ደግሞ ስንጠቀምበት አላስፈላጊ እልቂቶች ባለፈው ያሳለፍናቸው በየሀገራችን ያየነው ነገር ነው። ደስም ማጥፋት፣ ነባራዊ የሆነውን የአገርን ኢሜጅ በሚያበላሽ ደረጃ መረጃዎችን ለመለዋወጥ ስናወደ ይስተዋላል። በማህበራዊ ሚዲያዎች በሚተላለፉ መልእክቶች ዘርፈ ብዙ ጉዳቶች መድረሳቸውን፣ ዜጎች መሞታቸውን በዓለም አቀፍ ይሁን በሀገር አቀፍ ደረጃ የተከሰቱትን ነገሮች ዞር ብሎ ማየት በቂ ማሳያ ነው። በኢትዮጵያ ከማህበራዊ ሚዲያ አጠቃቀም ጋር በተያያዘ በህግ ደረጃ የረቀቀ ነገር የለም የሚሉት የህግ ባለሙያው አቶ መኳንንት አድማሱ፣ ነገር ግን ከጥላቻ ንግግር ጋር ተያይዘው ለሚፈጠሩ ችግሮች እርምጃ መውሰድ የሚያስችል ህግ መኖሩንም ይናገራሉ። እንደሚታወቀው ከዚህ በፊት በስራ ላይ የነበረው የሶስተኛ ወገን መድን ደንብና አዋጅ ላይ አንድ ሰው በትራፊክ አደጋ ምክንያት ለሚደርስበት የሞት ሁኔታ ጣሪያው የሆነው 40,000 ብር የሚደርስ የካሳ ገንዘብ እንደነበር ይታወቃል። አሁን ግን በዚህ አመት በወጣው የተሻሻለው ደንብ መሰረት እስከ 250,000 ብር ድረስ ካሳ ሊያሰጥ እንደሚገባ ተሻሽሎ ወጥቷል። ይህም እንግዲህ በየጊዜው እየተለወጠ የመጣውን የኢኮኖሚ ግሽበት እንዲሁም ደግሞ ከቀብርና ለቅሶ ጋር ተያይዞ የሚወጡ ከፍ ያሉ ገንዘቦችን ታሳቢ በማድረግ ወቅታዊ የሆነውን የኢኮኖሚ ሁኔታ ግምት ውስጥ ያስገባ አዋጅ እንደሆነ መገንዘብ ይቻላል። በመሆኑም ለተጎጂዎች እንዲሁም ለተጎጂ ቤተሰቦች የተሻለ የሆነ ተመጣጣኝ ባይባልም የተሻለ ካሳ የሚያገኙበትን እድል ያመቻቸ ነው። የማህበራዊ ሚዲያዎች ህጋዊ ሆነው እንዲመዘገቡ የሚል እንጂ የወጣው ህግ አስገዳጅ ባለመሆኑ ፈቃድ ሳይኖራቸውና ሳይመዘገቡ የሚሰሩት ቁጥራቸው ትንሽ የማይባል ባለመሆኑ ለአሰራርና ለቁጥጥር አስቸጋሪ እንዳደረገው የዘርፉ ባለሙያዎች ሲናገሩ ይደመጣል። ይህንና መሰል ለቁጥጥርና ክትትል እንዲሁም እርምጃ ለመውሰድ አስቸጋሪ የሆኑ ህጎች እንዲሻሻሉ ለማድረግ እየተሰራ መሆኑን አህዱ መዘገቡ ይታወሳል። አህዱ ከማህበራዊ ሚዲያ አጠቃቀም ጋር ተያይዞ ያለውን የቁጥጥር ሂደት በተመለከተ
በተመለከተ ኃላፊነቱ ምንድነው? ምን ሰርቷል ሲል የመገናኛ ብዙሃን ባለስልጣን የሚዲያና ማስተዋወቂያ ክትትል መሪ ስራ አስፈጻሚ አቶ ደረሳ ተረፈን ጠይቋል። በመላሻቸውም ባለስልጣን መስሪያ ቤቱ ሐሰተኛ መረጃዎችንና የጥላቻ ንግግሮችን በመቆጣጠር ረገድ ሁለት ኃላፊነቶች እንዳሉት ያነሱ ሲሆን በዚህም መሰረት ጥናቶችን መስራትና ሪፖርቶችን የማውጣት ስራዎችን እንደሚሰራም ያነሳሉ። የጥላቻ ንግግርና ሐሰተኛ መረጃዎች ከጊዜ ወደ ጊዜ እየተበራከቱ ስለመምጣታቸው የሚናገሩት አቶ ደረሳ ችግሩን ለመቅረፍ ሁሉም የሚመለከታቸው አካላት ሚና የላቀ ስለመሆኑም ነው አጽንኦት የሚሰጡት። የኢትዮጵያ መገናኛ ብዙሃን ባለስልጣን ጥላቻ ንግግርና ሐሰተኛ መረጃን በመከላከል ረገድ ሁለት ኃላፊነቶች ነው የተሰጡት። አንደኛው የማህበራዊ ሚዲያ አገልግሎት ሰጪ ድርጅቶች ሜታ፣ ትዊተር፣ ኤክስ እና ሌሎች የማህበራዊ ሚዲያ ፕላትፎርሞች ማለትም አገልግሎት ሰጪ ድርጅቶች የጥላቻ ንግግርና ሐሰተኛ መረጃን በመከላከል በወጣው አዋጅ 1185/2012 መሰረት ኃላፊነታቸውን እየተወጡ ነው ወይስ አይደለም? ድርጅቱስ ምን ይመስላል? በተለይ በማህበራዊ ሚዲያ ላይ የጥላቻ ንግግርና ሐሰተኛ መረጃ ስርጭቱ በምን ሌቭል ነው ያለው? ማግኒቲዩዱ ምን ይመስላል? የሚሉ ጥናታዊ ሪፖርት እንዲያወጣ ነው አንዱ ኃላፊነት ተሰጠው ማለት ነው። ሁለተኛው የጥላቻ ንግግርና ሐሰተኛ መረጃን በመከላከል ረገድ ህዝቡን የማስተማር ግንዛቤ ማስጨበጫ ስራዎችን የመስራት ማለትም የሚዲያ ሊትሬሲ የምንለው ማለት ነው። ለባለስልጣኑ የተሰጠው የጥላቻ ንግግርና ሐሰተኛ መረጃን ከመከላከልና ከመቆጣጠር አንጻር ሁለት አሁን ያልኳቸው ኃላፊነቶች ናቸው የተሰጡት። የመጀመሪያውን ኃላፊነት ካየን ጥናታዊ ሪፖርት የማውጣት የስርጭቱ ደረጃ ምን ይመስላል የሚለውን የሚያሳይ አመታዊ ሪፖርት ከማውጣት አንጻር በ2015ም በ2016ም አመታዊ ሪፖርቶች ወጥቶ ለፐብሊክም ቀርበዋል፣ በኮንፈረንስ ቀርበዋል ማለት ነው። ምንድን ነው አሁን ሪፖርቱ የሚያሳየው? አሁንም በጣም አሳሳቢ ደረጃ ላይ እንዳለ ነው። የጥላቻ ንግግርም የሐሰተኛ መረጃም በተለይም የፖለቲካ አመለካከትን፣ ብሔርን፣ ሃይማኖትና ሌሎች ማንነቶችን መሰረት ያደረጉ የጥላቻ ንግግሮች በተለይም ማህበራዊ ሚዲያው ላይ ይህን ነው የሚያሳየው። በጣም እየሰፋ ነው ያለው ማለት ነው። የሐሰተኛ መረጃ ስርጭትም በተመሳሳይ ይህን ነው የሚያሳየው ሪፖርቱ። ከፍቅር ይልቅ ጥላቻን፣ ከመቀራረብ ይልቅ መራራቅን፣ ከአንድነት ይልቅ መለያየትን፣ ከመደጋገፍ ይልቅ መገፋፋትን፣ ከይቅርታ ይልቅ በቀልን፣ በአጠቃላይ ከገንቢና እውነተኛ መረጃዎች ይልቅ አፍራሽና ሐሰተኛ መረጃዎችን የማሰራጨት ተገቢ ያልሆነና አንገት የሚያስደፋ አንዱን ከአንዱ የሚያቃቅሩ ተግባራት በስፋት እያስተዋልን ነው። ወርቃማ ጊዜያቸውን በማባከን ቀኑን ሙሉ የኔ ዘር እንደዚህ የእሱ ዘር እንደዛ በማለት ሲባዝኑ የሚውሉ ሰዎችን የማየት ያህልም የሚያሳዝን ነገር የለም። ሃይማኖትን የማንቋሸሽ የግለሰቦችን ስም በመጥራትና ምስላቸውን አቀነባብረው በመለጠፍ ከሊናቸው ተነጥለው የሚዳክሩ ግለሰቦችን በገሃድ ይታያሉ። በመሆኑም እንደ ሀገር ያሉብንን አጠቃላይ ችግሮች ግንዛቤ በማስገባት ከመሰል ድርጊቶች መቆጠብ እንደሚገባም ተመላክቷል። ስለዚህም ማህበራዊ ሚዲያዎች ላይ የሚንቀሳቀሱና የሚሰሩ ግለሰቦች ሙያዊና ሀገራዊ እንዲሁም የዜግነት ግዴታቸውን በመወጣት ሊሆን እንደሚገባም ይጠበቃል። የሚመለከተው አካልም የበለጠ ጉዳትና ኪሳራ ሳይደርስ አስቀድሞ መፍትሄ ሊሰጥ እንደሚገባም ይጠበቃል።